በባህር ዳር ከተማ በተለያዩ አካባቢዎች የሚገኙ የመንገድ ዳር መብራቶች አገልግሎት እየሰጡ ባለመሆኑ ነዋሪዎች ለወንጀል እየተጋለጡ መሆኑን ተናገሩ። የመብራት ገመድ በመዘረፉ ችግሩ መከሰቱን ከተማ አስተዳደሩ ገልጾ በቀጣይ 3 ወራት ውስጥ ሙሉ በሙሉ ተጠግነው አገልግሎት ይሰጣሉ ተብሏል። ዝርዝሩ ያሻግሬ መንገሻ ነው። ተከታትለን እንመለስ። በባህር ዳር ከተማ አስተዳደር ከፍተኛ ወጪ ተደረጎበት የተሰሩ የመንገድ ዳር መብራቶች አሁን ላይ በአብዛኛው አካባቢ አገልግሎት እየሰጡ አይደለም። የአማራ ብዙሃን መገናኛ ድርጅትም ይህን የመብራት አገልግሎት ምን ይመስላል የሚለውን ቅኝት አድርጓል። ቅኝት ባደረግንባቸው አባይ ማዶ እዚህ ደግሞ 13 እና 16 አካባቢ አብዛኛው የመንገድ ዳር መብራት ያለ አገልግሎት ተበላሽቶ እንደቆመ ማረጋገጥ ችለናል። ይህን በተመለከተም የህብረተሰብ ክፍሎች አነጋግረናል። የህብረተሰብ ክፍሎች እንዳሉት በተለይ የዚህ መብራት መጥፋት ለተለያዩ ችግሮች እያጋለጣቸው መሆኑን ገልጸውልናል። ወንጀል መጋለጥ አለ። ከዚያም ሽተ ሜዳት ሲልም ሰው እንደ ልቡ ተጎብቶ አይሰራም። እሱ ነገር ተከስቷል። ኢብን አሁን ይሄ ይቀጠላል ተብሎ ተቆፍሯል። ተቆፍሮ ግን አልተቀጠለም። ዋይ ይሄ የአየር ጤና ነው። በተቀጠለ በመናሙኑ ስለተቆረጠ ስለዚህ ምን ሲስተም ይከተል? ሲስተም አይደለም የሚያስፈልገው ጥበቃ። በቃ እነዛን ሰዎች ይታወቃል ለግ ማቅረብ ነው። እሱን ማድረግ ለምን እንደማይቻለው ይሄን ባለማድረጋችን እየተጎዳን ነው። ብትሄድ አሁን ይሄን ምታር ድልድዩ እየተቆረቆረ ብረት እየተነሳከው ነው። ለሌብነት ለብዙ ጊዜ እየተዳረገ ነው። ብዙ እየተዘረፈ ነው። ብዙ እየተሰረቀ ነው። ሌላ ነገሮችም እየተደረገ ነው። ስለዚህ መብራቱን ቢቻል በጣም የግራውንድ ነገር ተሰርቶ እንትን ገመዶች ላይ ስታያቸው ገመዶች ከላይ ነው ለሌባ በጣም የተጋለጡ ናቸው። ስለዚህ እነዚህ በጣም መብራቱን በጣም ግራውንድ ውስጥ ላይ ቢቀበሩ መልካም ነው። በባህር ዳር ከተማ አስተዳደር የተተከሉ የመንገድ ዳር መብራቶች ለከተማዋ ከሚሰጡት ውበት ባሻገር ወንጀልን በመከላከል ረገድ ከፍተኛ ሚና ይጫወታሉ። ይሁን እንጂ አብዛኞቹ የመንገድ ዳር መብራቶች ጥበቃ ባለመደረጉና ገመዳቸው በመዘረፉ ከአገልግሎት ውጪ ሆነዋል። ይህን ችግር ለመፍታትም እየሰራ መሆኑን የከተማ አስተዳደሩ መንገዶች ባለስልጣን ስራ አስኪያጅ አቶ አዳነ ጌታነ ተናግረዋል። በባህር ዳር ከተማ አስተዳደር በዚህ ዓመት እንኳን 3.5 ሚሊዮን ብር የጨረሰ አክሰሰሪ ተገዝቶ አሁን በጥገና ላይ ነው ያለ። አጋጣሚው እነዚህ አሁን የምታያቸው መስመሮች በድጋሚ ሁለተኛ ዘረፋ ስለተካሄደበት ከሚመለከታቸው የጸጥታ ኃይሎች ጋር ተነጋግረናል። በዚያ መንገድ መፍትሄ ለማስቀመጥና ከመትከሉ በፊት አንደኛ ውይይት ያስፈልጋል፣ ሁለተኛ ደግሞ ምናልባት ሌባ ሊከላከል የሚችል ስራ መስራት መቻል አለብን በሚል የዘገዩ ናቸው። ግን በዚህ ዓመት ኦልሞስት ሁሉንም በዚያ መንገድ ወደ ነበረበት የምንመለስበትና ተጨማሪ መንገድ መብራቶችን የምንሰራ መሆኑን እንድታወቀ። ከዚህ በፊት የነበረው የመብራት ገመድ ዝርጋታ ለዘረፋ የተጋለጠ በመሆኑ አሁን ላይ ተጋላጭ ባልሆነ መልኩ ለመዘርጋት ዝግጅት መደረጉንም ስራ አስኪያጁ አስረድተዋል። እንዳይዘረፍ ለማድረግ የሚቻለው ህብረተሰቡ አካባቢ እንዲጠብቅ ማድረግ ነው። ይሄ ዋናው ነው። ከዚህ በፊትም ሲጠበቅ ነበር፣ አሁንም ህብረተሰቡ እንዲጠብቀው ማድረግ ነው በዋናነት። ከዛ ውጭ ግን ምክንያት የሆኑ ነገሮችን ምናልባት ከፍ አድርጎ መቅበር ኬብሉን ወይም ከኮንክሪት በኮንክሪት ያለመያዝ ነገሮች አሉ። እነሱን በኮንክሪት ለማድረግ በተወሰነ ዲስታንስ ኮንክሪት እያደረግን ለመትከል በሚቀጥለው 3 ወራት ውስጥ እስከ ሚያዝያ 30 ምናልባት እነዚህ የነበሩ መብራቶችን እንደነበሩ የማድረግ ስራ እንሰራለን።